Artis አስራ ስምንት ሰባ ዘጠኝ ይህ የአዲስ 1879 የራስጌ ማስታወሻ ነው። የደርጉ ሊቀመንበር ጓድ መንግሥቱ ኃይለማርያም በ1977 ዓመተ ምሕረት የተከሰተውን የድርቅ አደጋ ምክንያት በማድረግ በተለያዩ መስኮች ወጪ ቁጠባ መደረግ አለበት ባሉት መሠረት የደርግ ከፍተኛ አመራሮችና የመንግሥት ሠራተኞች ካኪ ልብስ በመልበስ ለሱፍ ልብስ የሚወጣውን ወጪ እንዲቀንሱ ሲወስኑ ከፍተኛ ውዝግብ ተፈጠረ። በወቅቱ ሱፍ በከረባት መልበስ የሚያዘወትሩት የደርጉ ከፍተኛ አመራሮች ድንገተኛ ውሳኔን መቃወም ጀመሩ። ተቃውሟቸው ጓድ መንግሥቱን አስቆጣቸው። ሀገር በጭንቅ ተይዛ ባለበት ወቅት የኛ በሱፍ ልብስ መሽሞንሞን ማብቃት አለበት በማለት የካኪ ልብስ መልበሱ አይቀሬ መሆኑን ላልተዘጋጁት አመራሮች እውነታውን ነገሯቸው። በሀገር አቀፍ ደረጃ ቁጠባ ያስፈልጋል በመባሉ ማንኛውም የመንግሥት ተቀጣሪ ለቁጠባው ተባባሪ መሆን አለበት ተባለ። ሁሉም በየፊናው እያጉረመረመ ቢሆንም ጓድ መንግሥቱ ግን ነገሮች በቶሎ እንዲወሰኑ እንቅስቃሴ በማድረጉ ላይ ገፉበት። በዚህም መሠረት ማንኛውም የመንግሥት ተቀጣሪ የሆነ ሰው ደማቅ ሰማያዊ ቀለም ያለው የካኪ የደንብ ልብስ እያሰፉ እንዲለብሱ ሲታዘዝ ሁሉም ለመቀበል ተቸገረ። ካልጠፋ ቀለም ሰማያዊ ቀለም መመረጡ ለምንድን ነው የሚሉ በረከቱ። ለዚህም ጓድ መንግሥቱ መልስ ሰጡ። ሰማያዊ ቀለም የተመረጠበት ምክንያት የወዛደር መንግሥት ለመመስረት በመታገል ላይ ስለምንገኝ የፋብሪካ ሠራተኛ የሚለብሰውን የልብስ ቀለም ዐይነት መልበስ ትክክለኛ ምርጫ ነው በማለት መለሱ። የጨርቃጨርቅ ፋብሪካዎች ጥሬ ዕቃዎች በፍጥነት እንዲሟላላቸውና ወደ ሥራ እንዲገቡ ትዕዛዝም ተላለፈ። ይህም ብቻ ሳይሆን የቆዳ ምርቶች ወደ ውጭ አገር በመላክ ገቢ በማግኘት የተከሰተውን ድርቅ መቋቋም እንችላለን በማለት ለካኪው አላባሽ እንዲሆን የሸራ ጫማ እንዲደረግ ተወሰነ። በዚህ ውሳኔ ግን ሁሉም አሁንስ በዛ ማለት ጀመሩ። ጓድ መንግሥቱ የቁጠባውን እርምጃ መቃወም እንደማይቻል ጥብቅ እርምጃ አስተላለፉ። ውሳኔው ከመተግበሩ በፊት ለጓድ መንግሥቱ የሚቀርቧቸው አንድ ምክር አቀረቡላቸው። ሸራ ጫማ ዘወትር ለጤና ተስማሚ አይደለም፣ በዚያ ላይ ቀኑን ሙሉ ቢሮ ውስጥ የሚደረግ አይደለም። ስለሆነም ሸራ ጫማውን ቀለል ባለ የቆዳ ጫማ መቀየር ይቻላል በማለት አሳምነው ካኪ በሸራ መደረጉን አስቀየሩ። ይህም ቢሆን ግን ውዝግቡ በስፋት ቀጠለ። የመንግሥት ሠራተኞች ለተላለፈው ጥሪ ዝግጁ እንዲሆኑ ተነገራቸው። የደርጉ አመራሮች ነገሩ ወደ ተግባር ላይተገበር ይችል ይሆናል በማለት ተስፋ አደረጉ። አንዳንዶቹ የካኪው ወሬ ረገብ ሲል ተረስቷል ብለው ሲጠብቁ ድንገት ጓድ መንግሥቱ ሰማያዊውን ካኪ ልብስ ለብሰው ብቅ በማለት የደርጉን አመራሮችና የመንግሥት ሠራተኞቹን አስደነገጧቸው። ካኪ መልበሱ አይቀሬ መሆኑን ተረድተው ሁሉም መልበስ ጀመሩ። ውድ የአዲስ 1879 አድማጮች፣ አላስፈላጊ ወጪዎችን በመቀነስ ሀገርን እንገንባ። የሥራ ዕድሎችን እንፍጠር። ለትውልዱ የሚሻገር አሻራ እናስቀምጥ። በተሰማራንበት የሥራ መስክ ለሀገር ለወገን የሚጠቅም ሥራ እንሥራ። ለሀገር የታመንን እንሁን። ለተቀመጥንበት ወንበር ታማኝ በመሆን በወንበሩ ተቀምጠው ሰርተው ያለፉ እንጂ በወንበሩ ተቀምጠው የነበሩ ላለመባል በትጋት በንቃት እንሥራ። ወገንን ለማገልገል የገባነውን ቃል ኪዳን ተግባራዊ
እናድርገው። ይህንንማ መቻት አነው ባለን እድሜ ወገንን እያገለገልን እንገኛለን። በዚህም በርትተን እየሰራን እየለፋን በመገኘታችን ኩራትና ክብር ይሰማናል ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ ዝግጅታችን። እናድምጠው፣ አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ሁሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን እየጣት ምልክት እነካ ማድረግን እንዳይዘነጉ። ከለም ብናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን። አዲስ 1879